ታዲያ ሳዲስ የሙታ ድምጡ ታዲያ ነው እያላችሁ በጥሩ ጊዜ ነው የምንመኘው ስድስት ሶስት ሁለት አንድ ላይ ማንኛውንም ሀሳብ ጻፍ ጻፍ አድርጉልን እየመጣ ነው ሀሳብ ከባህል ማግስት ነው ዛሬ እንግዲህ ብስጭ ያሸዋች ዛሬ ድስት ጥሎ መምጣት ሰው እኛ ልጆች ጥለን እኮ ነው ይመጣ ድስቱ አይደለም ማለ አድማጮችም እኮ አሁን ቴክስት እያደረጉ ያየው ነው የአባይ ቲቪ ምናምን እያሉ ነው አይቼ የበላውት ነው ያጠፉት የአድማጭ በአሌን ነው ያደበዝዙት አድማጮች ምን እንደተፈጠረ ማወቅ ይፈልጋሉ ምንድንነው የሆነው ማለት ያንቺ ፎቶ አለበት እና በእርግጥሚያ ነገር አረጋግታኝ ከሆነ ጄን ሰብስቤ ነውልባቀሰሽል ያው የበአል የአባይ ቲቪ የበአል የክሪስማስ ፕሮግራማቸው ነው እና ደግሞ የነ የነፈልፍሉ የኮሜዲ ፕሮግራማቸው የዛ የአወደ አመት ፕሮግራም ነው እና ፍልፍሉ ያው ሙሉን ፕሮግራሙን ስትሰማው በደንብ ትረዳዋልክ ግን ላይክ እኔ እዛ ቦታ ላይ እንኳን ያንን ነገር ሲናገር ላይክ ፕሮዳክሽን እየተቀረጽክ ያለ ዝም ብለው ፒፕሉ ለማነቃቃት ምናምን የሆነ ነገር አቴንሽን ለመውሰድ ይወራና ግን የሚተላለፍ አይነት ነገር አይደለም ሲያወራ የነበረበት መንገድ ማለት ነው እና በትክክልም ደግሞ ደፍሮም አይደለም ያንን ወሬ ያወራው ሌላ ኢሹ ነበረ እሱን ሊያወራበት የፈለገበት መንገድ ማለት ነው እኔ ግን የበለጠ ደግሞ በጣም የገረመኝ አባይ ቲቪ እንዴት ታይትል አርጉ የአውድ አመት ፕሮግራም ላይ ያንን ማውጣቱ በጣም ገርሞኛል እና ሬዲዮ ከመግባቴ በፊት ለፕሮግራም ክፍል ኃላፊው ዋለ ፍጹም ደውዬላት የላት ነበር ና ያው ቱል እንዳጠፉት ምናምን ነገር የነገረችኝ ና ትንሽ የፕሮዳክሽን ስተት እንዳለን ያወራችው እና የሚያሳፍር ነገር ነው ጉዳዩ ያሳፍራል በጣም ይቅርታ ይቅርታ ማለት የሚቀለድበት ነገር አለ መቼም በነውር አይኮራም ይሄ ነገር ለቀልድም ተብሎ ራሱ በዚህ ደረጃ መወራት የለበት ምክንያቱም አሁን በሌላው አለም እኛን ሀገር ጨምሮ ማለት ነው እንዲ አይነት ጉዳዮች ልክ ግብር ለምሳሌ አስር ዓመት ነው ወደኋላ አደለ ከአስር ዓመት በኋላ የሰራ ሲሆን እኳ አትጠየቅም በዚህ ህግን የፈለገ ቦታ ላይ ተኪዶ ያን ወንጀለኛ መጠየቅ ይቻላል ኤርጋ የለውም ወንጀል አዎ እና እኔ ሴት ልጅ እንደወለደ አባት እናት እህት እንዳለው ሰው ጉዳዩን ሳዩ ያስደነግጣል ያሳፍራል እንደውም ደዋው የላቸው ነበር ስልካቸው ስለተዘጋ እንጂ እነሱም ተመሳሳይ ስሜት ሊሰማቸው ይገባል የፈለገ ቀልድ ቢሆን ሆኗል ልቃ የሆነ ባልሽውም መንገድ ቢሆን በዚህ ጉዳይ ላይ ማውራት በዚህ ጉዳይ ላይ መቀለድ አግባብ ነው ብዬ አላስብም ሰይፍሸ ትንሽ ቅንጭብ ያለችን ነው የሚያያሁት እንደ ሙሉ ንትማልት አልችልም ና ያደረገው ሰው አደረግኩኝ ቅርታ እያለ ነው ያንን ያደረገው ሰው በህግ መጠየቅ ካለበት የህግ አካላት በህግ ይጠይቃሉ ከዛ በኋላ ግን ያደረገው ሰው እንደዛ ካለ በኋላ እሱን መቆጣት ያለባቸው ሁሉም ሰው እዛ ጋር ያለ ሰው መቆጣት ነው ያለበት ጉዳዩን ጀስቲፋይ ለማድረግ እየተሞከረበት ያለው መንገድ ደግሞ ከአደረግኩኝ በላይ ነግርየውን ጀስቲፋይ ለማድረግ ጭራሽ ግጥም ምናምን ሁላ ተገጥሞ የተነገረ ነገር አለ ሚዲያ ሚዲያ ነው ሀላፊነት ሊሰማ በጣም ብዙ ጊዜ በታዳስ አዲስ የምናወራው ነገር ይሄ ቲክቶከሮቹ ዩቲበሮቹ ምናምኖቹን ተው ሀላፊነት ይሰማችሁ ያንን እናወራለን ከዛ ደግሞ ኤዲቶሪያል የተባለውን በስነስርት ሲስተም ያለውን ነገር የሚጠቀመው ሚዲያ ደግሞ ሀላል በዚህ ልክ እንደዚህ አይነት ነገሮችን ለማውራት ሲሞክር ደግሞ የባሰው ነው የሚያስደነግጥ ነው ከዛ አልፎ እዛ ጋር ጀስቲፋ እየተደረገበት የነበረው መንገድ እንደውኛ ሜንስትሪም ሚዲያ ስለሆነ እዚህ ጋር ቃሉን አንጠቀመውም እንጂ በጣም እንደ በማህበረሰብ ደረጃም የሚያስጸይፍ በህግም የሚያስጠይቅ ሆኖ ሊመጣ የሚችል ነገር እንደ ለመጨመር ያህል ቅድም አሁን ስደውል ርሱ ተቀይሯዋል ለተባል መደረግ ያለበት ሙሉ ለሙሉ መውረድ ነው ያለበት ፕሮግራሙ ርስ ተቀይሮ እንደገና መለጠፍም የለበትም እንዲህ ነገር መቀጠልም የለበትም ስለዚህ አንቺ ለእነሱም ትግባቢያቸው ከሆነ እንደዛ ነው ማድረግ ያለባቸው በተጨማሪ ደግሞ ይሄንን ነገር ፕሮግራሙን አዘጋጅተው ያቀረቡት ሰዎች ማህበራሪያ ሰው በዚህ ደረጃ ሲንጫጫ በምክንያት ነው አይደለ ምክንያት አለው ለዛ እንግዲህ በደንብ ይቅርታ መጠየቅ ካለበት ይቅርታ መጠየቅ አለበት ከዛ ውጪ መቼም ብናገኛቸው ይበልጥ ማብራሪያ ማግኘት እንችላለን እንጂ ጉዳዩ ትንልሽ ጠጠር ያለ ነው ከባል በኋላ ከማግስቱን የሰውንም ስሜት ያደበዘዘ ነው የሚዲያ እኛም ስላለንበት ሚዲያ ኮምፒቲሽን አሁን ውድድር አለ ጥሩ ነገር ሰርቶ መወዳደር ይቻላል በዚህ መልኩ በዚህ አይነት መንገድ ግን አቴንሽን ወይም ደግሞ ትኩረት ለመሳብ ተብሎ የተካሄደበት ርቀት ግን አሳፋሪ ነው እኔ ግን እንደዛ ሁላ አልመስልሽ ነው ያለኝ ብታይ ይሄ ትኩረት ለመሳብ ምናምን አስበህበት ምናምን የምታደረገው ነገር ነው አደለም ሰዎች ውስጥ ያለው ትክክለኛ ባህሪ በዛ ቅጽበት ውስጥ ወጥቶ የተነገረ ነው የሚመስለኝ ያንን የተነገረውን ግን እንደ ሚዲያ መቁረጥ ማህበረሰብ ጋር መድረስ የሌለበትን አለማድረስ የሚገባው ሀላፊነት የሚሰማ የሚዲያ አካል ግን የባሰ ያንን አጩ ሆታል ልክ ነው ግን በስነስርት ታስበውበት ሳይሆን አእምሮ ውስጥ ያለ ይሄ ከድሮ ጀምሮ ጭቃ ውስጥ አደላ ያደግ ነው ከዛ ራሳችንን ማጠብ መዘመን ይኖርብናል ራሳችንን ማጠብ መዘመን የሚለውን አካል ሳይወስዱ ቀርተው እዛው ጭቃ ውስጥ እንዳሉ ያሉ ሰዎች ድንገት ኢሹ ሲመጣ የተናገሩት ውስጣቸው ሀሳብ ያለውን ነገር የተናገሩት ነው የሚመስለኝ እኔ እንግዲህ እዛ አካባቢ ያሉ የነበሩት ልጆች ፕሮግራሙ ላይ የነበሩት ልጆች በአብዛኛው ጥሩ ጥሩ ስራ ሰርተው አቃቸዋለሁ ከአሁን በፊት ማለት ነው የደነገጥኩትም ለዛ ነው በሚዲያውንትን መጣው በሚዲያው በጣም የሚያዝናኑ ብዙ ነገሮችን ያበረከቱ ደስ የሚል ስራ የሰጡ ናቸው ከሰው ስህተት ብዬ እንኳን እንዳላስብ ያደረገኝ በዚህ ደረጃ ስህተት ይቅርታ የማይደረግ ለስህተት ስለሆነ ማለት ነው ድርሹ ራሱ አሁን ሶስት ሴት ልጆች አሉ እዛ ቦታ ላይ ቁጭ ብለሽ እንዲ ነገር ሲወራ ከባድ እኮ ነው እንደመቃውም ብለሻል የሚል ነገር ጸፎ ያየሁት ግን በዛ የተቃውሞ ድምፅ ጠፋ ወዲያሁኑ ለዛው ድምጽሸፍነዋል በደንብ ያኛው ጮኸ በጣም ይባሳል እንዲድ እሱ ምን ሰለዝርባቸው ራሱ የሚቃለል ነገር አልነበረው ዱላ ቤጤ ያላሽም ማይክራፎን እሱም ከጋ ተያይዙ አንዳንዴ እንዲባታ ዝም ብላ ትንሽ አርጩሜ ነገር ይዘ ሂሉ ጥሩ ነበር ሂሉ ሌላ ደግሞ እንደ ማህበረሰብ ማህበረሰቡ ሌላ ማየት ያለበት ብዬ የማስበው የምናደንቃቸው ሰዎች አሉ በስራቸው ለምሳሌ የሆነ ፊዚስት በፊዚክስ ስራው እናደንቀዋለን በሌላው ህይወቱ ላይ ግን እንደዚህ አይነት መጥፎ የሆኑ አስተሳሰቦች የማይታረሙ አይነት አስተሳሰቦች ሊኖሩት ይችላሉ ስለዚህ የምናደንቃቸውን ሰዎች ስራቸውንና ምግባራቸውንም ብንለይም እንደ እኛ ጋር መቶ ተጽዕኖ እንዳይፈጥር ጥሩ ነው ብዬ ያስባለሁ እሱም አንድ መስመር ሊሆን ይችላል ሌላ ነው ስራቸው ሌላ ነው የሚለውን አንደርስታንድ ብናደርግ እንግዲህ አድማጫችን ጥያቄ የሆነ ምሳሌ ያየኸው ነገር ወሬ የሆነው ነገር አሁ የድርሹም ፈርስታንድፎቶ አለበት በእኔ በኩል ዝቅ ብላ ዝቅ ብላ ቅርታ የጠየቀችው ሌሎችም እንደዛ ያረጋሉ ወደፊት የሚፈጠሩ ነገሮች ካሉ እየተከታተልን ነግራቸዋለን ግን እንግዲህ እነሱንም ለማግኘት ያደረግነው ጥረት አልተሳካ በያላችሁበት ጥሩ ጊዜ እስኪ የባህል ማግስት ነው ስድስት ሁለት አንድ ላይ ማንኛውንም አሳበጽ ጻፍ እያረጋችሁ ላኩልን